የተከበራችሁ የኢትዮጵያ ህዝቦች አስቀድሜ ለ2013 ዓመተ ምህረት እንኳን አደረሳችሁ 2013 ዓመተ ምህረት የሰላም የጤና የተስፋ የለውጥ ዓመት እንዲሆን በጎ ምኞቴን አደረሳችሁ 2012 ዓመተ ምህረት ከባድ ፈተናዎችና ቀውሶች ያጋጠሙበት በህዝቦቻችን ላይ ዘርፈ ብዙ ጉዳቶች የደረሱበት በኮቪድ-19 ሰበብ ምርጫ የተረዘበት ዓመት ነው 2012 ዓመተ ምህረት የትግራይ ህዝብ ግን በማንኛውም ጊዜ የሚከበረውን የራስን እድል በራስ የመወሰን ህገ መንግስታዊ መብቱ በመጠቀም መሪዎች ስልጣን የሚቀመጡት በራስ የውሳኔ እንጂ በኮቪድ-19 ሰበብ ስልጣን መቀመጥ አይቻልም በማለቱ ኮቪድ-19 በመከላከል ምርጫውን አካሂዶ ውጤቱን እየጠበቀ ይገኛል በዚህ አጋጣሚ በአገር ውስጥና በውጭ የምትኖሩ የበረካታ ብሔር ብሔረሰቦችና ህዝቦች አባላት የትግራይ ህዝብ የራሱን እድል በራሱ የመወሰን መብት መከበሩ ተገቢ ነው ብቻ ሳይሆን ጉዳዩ የትግራይ ህዝብ ብቻ ሳይሆን የኛም ነው ብላችሁ ማድረግ የምትችሉትን ሁሉ መስዋዕትነትም ጭምር በመፈላችሁና አጋርነታችሁ በተግባር ስለገለጻችሁ በአስቸጋሪ ሁኔታ ሆናችሁም ወገን መሆናችሁን ስላረጋግጣችሁልን ለድጋፋችሁ ከፍተኛ ክብር አለን ትግሉ ብቻ ሳይሆን ውጤቱም የጋራችን በመሆኑ እናንተም እንኳን ደስ አላችሁ የተከበራችሁ የኢትዮጵያ ህዝቦች የትግራይ ህዝብ ምርጫም ይወስነው የትግራይ ክልል መንግስት ህወሓት ወይም ሌሎች ፓርቲዎች ወይም ሌላ አካል አይደለም የራስዎን እድል በራስ የመወሰን መብቱ በሚመለከት የትግራይ ህዝብ የሁሉም የበላይ ነው ዳኛው ይግባኝ ሰሚው የመጨረሻ ውሳኔ ሰጪው የትግራይ ህዝብ ብቻ ነው አንቀጾች እየቆጠሩ መተርጎም ጊዜ ማባከን ካልሆነ በህዝብ ውሳኔ ፊት ፋይዳ የለውም የትግራይ ህዝብ የራሱን እድል በራሱ የመወሰን መብቱ የራሱ በመሆኑ የህዝብ ውሳኔ ከመቀበልና ከማክበር ውጪ ሌላ አማራጭ መዳሰስ የቆጡን አውርድ ላይ ብብቷን ጣለች ያስከትል እንደሆነ እንጂ ሌላ ፋይዳ እንደሌለው ከወዲሁ መገንዘብ ይጠቅማል በተገባደደው 2012 ዓመተ ምህረት የአማራና የትግራይ ህዝብ ለማጋጨት ያልተደረጉ ሙከራዎች አልነበሩም የመሬት አስመላሽ ነጻ አውጪ ኮሚቴዎችና ሌሎች የተፈለፈሉ በማስተማራት ተነግ የምትባል ፍጡር እስካለች ድረስ የአማራ ህይወት ከመስቀልቅል አይወጣም ይላሉ የህዝቡን ስቃይ ለማራዘም ሙከራ ቢያደርጉም የአማራ ህዝብ ማጭበርበሩ ይብቃችሁ የራሳችሁን ችግር ፈትሹ ከትግራይ ህዝብ ጋርም አንጋጭም እረፉ ይያለ የከፋ ጉዳት እንዳይደርስ በመታገሉ ለአማራ ህዝብ ያለን ክብር ደግመን መግለጽ እንፈልጋለን ለትግራይ ክልል በቅርብ ርቀት የሚገኙት የአማራ ክልል ህዝቦች እንደሚገነዘቡት በክልሉ አመራር የሚታገዙ ታጣቂዎች ትናንት ታሪካዊ ምርጫችን ለማደናቀፍ ያዙኝ ልቀቁኝ ሲሉ የነበሩ ቢሆንም በትግራይ ህዝብና ጸጥታ ኃይል መቆም እንደማይችሉ ለምስክር መቅረብ ይችላሉ የአማራ ክልል አመራር በ2013 ዓ.ም አፋችሁ ይሁን ሚዲያችሁ ስለ ትግራይ ማውራቱን የሚያበቃ አመት እንደሚሆን ተስፋ እናደርጋለን ስለ ራሳችሁ ስለ መስተዳድራችሁ ህዝብ ማሰብ መስራት ማገልገል ጀምሩ ወይ ማገልገል ለሚፈልጉና ለሚችሉ ቦታቸውን ያለ ግርግር ልቀቁ 2013 ዓመተ ምህረት በህዝብ ህይወት ኑሮና ጊዜ መቀለድ የሚቆምበት አመት ይሆናል ብለን እንመኛለን ባጭሩ በትግራይ ህዝብ ላይ ከውጭ ኃይልም ጭምር የተባበራችሁ ሁሉም አይነት ግፍ በመፈጸም ላይ የምትገኙ የድሮና አዳዲስ አሃዳውያን እና ሌሎች ተስፈኞች ተላላኪዎችና ከተላላኪዎች በታች የሆናችሁ ሁሉ ማሳወቅ የምንፈልገው የትግራይ ህዝብን ማያከብር ጨው ለራሱ ብሎ ይጣፍጥ ነው